سمي دكتور غاشا سولاي بلال بكا تاسرولا توستال ميديكال كوليج يوست دو سبيشاليست نا ردات بروفيسور ناي يلبنا دم سر بشتاوچ باون وقت ود 620 مليون يميتغو سوچن لاي اندميگني تاوقال كنزي يوست انغدي بالم لاي كا 13 سو عند سو يلبنا يدم سر بشتاالبت معناتنو كنزي سوچ ماكل انغدي ود 90 مليون يميتغو سوچ للفته يوتدارغوال بزي بشتا مكنيات بالم لاي قطرا عند غداي يمنلو نو بتلي يلب يدم سر بشتا مجمراون يزال قطرو دمو ستروك نو يلبنا يدم سر بشتا كللوچ بشتاوچ دمو ليت ميارغو مكلاكل يمنچلبت ادل بتام سفي مونو نو 80 كموتو يميونو بشتا مكلاكل منچلو نو انغدي انزين لبنا يدم سر بشتاوچ لمكلاكل منوسداچو 8 مكلاكيا منغدوچ አሉን ለመጀመሪያው ያመጋገብ ለውጥ ነው ያመጋገብ ለውጥ ሲባል በብዛት አትክልትና ፍራፍሮችን ማብዛት ሌጊዩምስ ምንላቸው አተር ባቄላ ለለውዝ እንዲሁም ደግሞ ከፕሮቲን ምግቦች ጮማ ያለው ስጋ ሙሉ በሙሉ ቅባት ያለው ወተትን እንዲሁም ደግሞ አሳን የባህር ምግቦችን ያልተፈተጉ እህሎችን በመጠቀም ሌላው ደግሞ ከምን መግባቸው የቅባት ምግቦች መካከለ የሱፍ ዘይት የኑግ ዘይት ያኩሪ አተር ዘይትና የወራ ዘይትን በደንብ መጠቀም ይችላል የኮኮናትና የፓም ዘይት ግን በመጠኑ መጠቀም ያስፈልጋል እንዲሁም ደግሞ ሳቹሬትድ ፋት ያላቸውን ቅባቶች ማስወገድ ይኖርብናል እንዲሁም በሳቹሬትድ ፋት የተጠበሱ ምግቦችንም መጠቀም የለብንም ብዙ አይነት እንቅስቃሴዎች አሉ መጠነኛ መካከለኛና ከባድ እንቅስቃሴ አይነቶች አሉ መካከለኛና ከባድ እንቅስቃሴዎች በብዛት ይመከራሉ ስለዚህ መካከለኛ እንቅስቃሴ በሳምንት ለ150 ደቂቃ ይሄ ማለት በቀን ለ30 ደቂቃ በሳምንት ለ5 ቀን መስራት ይኖርብናል ለምሳሌ ብሪስክ ዎኪንግ ፈጠን ያለ ርምጃ አትክልት መንከባከብ ልጆችን ማጫወት ሊሆን ይችላል ከባድ እንቅስቃሴ የሚባለው ደግሞ ሩጫ ዝላይ ሳይክል መጋለብ ገመድ ዘለላ እነዚህን ደግሞ በሳምንት ለ75 ደቂቃ በየቀኑ ለ15 ደቂቃ ወይም ደግሞ በሳምንት 3 ቀን ለ25 ደቂቃ መስራት እንችላለን ሌላው ደግሞ 1/3 የሚሆነው ከልብ ደም ስር በሽታ ጋር ተያይዞ የሚመጣ ሞትን የሚያመጣው ከሲጋራ ጋር በተገናኘ ነው ስለዚህ ሲጋራን በማቆም እነዚህን በሽታዎች መከላከል ይቻላል አራተኛው መንገድ ማንኛውም ሰው እድሜው 18 ከሞላ በህይወት ዘመኑ አንድ ጊዜ መለካት አለበት እድሜው 40 የሞላ ሰው ደግሞ በተወሰነ ጊዜ ልዩነት ቢያንስ በአመት አንድ ጊዜ ደም ግፊት መለካት አለበት ደም ግፊት ተለክቶ ከፍ ካለ መድኃኒት በመጀመር እነዚህ የልብና የደም ስር በሽታዎች በተለይ ስትሮክ እንዳይከሰት ማድረግ ይቻላል ስድስተኛው መንገድ እድሜያችን 35 አመት ከሞላ ማንኛውም ሰው በየ3 አመቱ ስኳሩ መለካት አለበት በቤተሰብ ታሪክ ካለ ቦርጭ ካለ ተጋላጭነት ካለ ወይ ምልክት ከታየ ግን በማንኛውም የእድሜ ክልል ማንኛውም ሰው ስኳሩን መለካት ይኖርበታል ልብና የደም ስር በሽታዎች ከሌሎች በሽታዎች በበለጠ ለሞት ይዳርጋሉ ነገር ግን 80% መከላከል የምንችላቸው ናቸው ፕሪቬንቲብል በሽታዎች ናቸው ስለዚህ ትልቅ ትኩረት ሰጥተን ቅድም የዘረዘርናቸውን መንገዶች በመከተል ከእንደዚህ አይነት በሽታዎች እክልና ሞት ራሳችንን መጠበቅ ይኖርብናል ማለት ነው።